في السلام عليكم ورحمة الله وبركاته كسوا شريعة ودليل سوا شريعة كارد انديت نم من اللي قولها لاتشون وده مدوية قفتن اوكي وده مدوية قفتن كوكوب عند سو سوس لكوكب بلان من اللي كلا تنسوا يو قطور انسك فعلا زيرو عم زيرو اربعة تتين اربعة سوس تمن عامل قدلوا اللو مولوتنا اني قطور نو كفلق اتشو لكو انا يسو يون قطور كلاكم بوالا اندقنا مدلسين كوكوب ከጻፈን በኋላ ኮከብ እንላለን በመቀጠል ደግሞ ምን ሊከውን ብር ልክ እንጽፋለን ለምሳሌ 10 ብር ከሆነ እንደዚህ ጽፈን መሰላል በላን ኦኬ እንላለን በነገራችን ላይ ከ30 ብር ያነሰ ካለ አይሄድም በሰዋል ይሄ አስተማማኝ ጉዳይ ነው ሞክሩት ከሰራላችሁ ግን ከ30 ብር በላይ መኖር አለበት ከዛ ይሄ ከ10 ብር 5 ብር ሊካለው ቢት ወይም ብትል አትሸወድ አይሄድም ማለት ነው እና እንደዛ ያርጉ ሞክሩት በመቀጠል ደግሞ 70 ብር ለሚቆርጥባችሁ ኦኬ ሰዋ ብር ለሚቆርጥባችሁ እዚህ ጋር እንገባለን ወደ ሜሴጅ ቤት ማለት ነው በመከተል ከገባን በኋላ እዚህ ጋር መጻፊያዋን ነካ እናደርጋትና ኦኬ ካላይ እንደዚህ እንጽፋለን 800443 ጊዜ 4 ማለት ነው ከዛ ያው እዚህ ጋር ይታያችኋል ካላይ እሱን እንጽፋናል እንደገና እዚህ ጋር ከታች መጻፊያ ቦታ ላይ ዲ እንጽፋለን ማለት ነው ካፒታል ሌተር ዲ እዚህ ከታች ሶሪ እዚህ ጋር ከታች ማለት ነው ዲ ብለን እንጽፋለን ሴንድ እንለዋለን ያለ ምንም ጥርጣሬ ስቶፕ አደርግልናል 70 ብር ለሚቆርጥባችሁ ሞክሩት እኔ ሰርቶልኛል አላችኋለሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ